እስከን ድረስ ያው ወደ ስራ ዓለም እንድትገቡበት ይችላልናችሁ ለእናምናለን። በአካል መርታችሁ ያን ማግኘት ይችላልናችሁ። እሺ በኮፒ እንጀምር። ኮፒ እዚህ ጋርም ጽፌላችኋለሁ። ሁለት አይነት ኮፒ አለ። አንዱ አናሎግ ነው፣ አንዱ አናሎግ ነው፣ ሌላኛው ደግሞ ዲጂታል ነው። አናሎግ እና ዲጂታል ነው። አናሎግ የሚባል ኤንአይፒ እና ኤንፒ የሚባል አለ። ምን ጋር? እዚህ ጋር እዚህኛው ላይ አሁን ለምሳሌ ይሄ የሚታያችሁ ከሆነ ይሄ አይአር ይባላል ወይም ደግሞ ኢሜጅ ራነር ይባላል። ይሄ ዲጂታል ነው። አናሎግ ቢሆን ኖሮ ግን እዚህ ጋር ኤንአይፒ ወይም ደግሞ ኤንፒ ብሎ ይጽፍልን ነበር። ትርጉሙ ደግሞ ነን ኢሜጅ ራነር ማለት ነው። ይሄ ኢሜጅ ራን ያደርጋል። ኢሜጆቹን አስገብታችሁ ኮፒ እና ፕሪንት ብታደርጉ ኢሜጅም ያወጣል። አናሎግ ከሆነ ግን ኢሜጆቹን አያወጣም። ስለዚህ ኤንአይፒ ማለት ነን ኢሜጅ ፕሮሰሰር ነው። አናሎግ የሚባል ማክሲማም 17 በደቂቃ 17 ነው 17 ነው ፕሪንት የሚያደርግልን። እነዚህ ዲጂታሎች ግን ከ20 እስከ 70 በደቂቃ የማድረግ እንደውም አሁን ላይ ያሉት ቴክኖሎጂ በጣም እስከ 100 ምናምን የሚያደርጉ መጥተዋል። አናሎግ ከሆነ ግን ማክሲማሙ ከ17 በላይ ቴክስት ብቻ ነው እንትን የሚያደርግልን፣ ፕሪንት አያደርግም። አናሎግ ከሆነ ኮፒ ብቻ ነው የሚያደርገው፣ ፕሪንት አያደርግም። ዲጂታል የሚባለው ደግሞ ኮፒ አናሎግ እና ዲጂታል አለ ብያቸዋለሁ። ስለ አናሎግ ነግሬያቸዋለሁ። አሁን ደግሞ ስለ ዲጂታል ልንገራችሁ። ዲጂታል ማለት ደግሞ አይአር የሚላለው አይአር ማለት እዚህ ጋር እንዳሳየኋችሁ ኢሜጅ ራነር ማለት ነው። ኢሜጅ ራነር ማለት ነው የራሳቸው ሚሞሪ አላቸው። ያ አናሎጉ የራሱ ሚሞሪ የለውም። ሚሞሪ ማለት እናንተ ከኮምፒውተር ስታዙት የሆነ ዳታ ስታዙት ፎርማተር ቦርድ ላይ ሬዲ ይሆናል። ይሄ ማለት የራሱ የሆነ ሚሞሪ አለው ማለት ነው። አናሎግ ግን ታርኳችሁ ኮፒ ብቻ ነው የምታረጉት፣ ምንም አይነት እንትን የለው። ያው ከኮምፒውተር ጋር ተገናኝቶ ፕሪንት የሚያደርጉ አሉ፣ ግን እነሱ ምንድናቸው መብራት ሲጠፋ ወዲያው ይጠፋል ማለት ነው፣ አይይዙትም። ይሄ ዲጂታሉ ግን መብራት ጠፍቶ እንኳን ሲመጣ ተመልሶ ከነበረበት ይጀምራል ማለት ነው። እንደገና የዚህኛው ፋንክሽን ፕሪንትም ያደርጋል፣ የአይአር ወይም ደግሞ ኢሜጅ ራነር ማለት ነው። ፕሪንትም ያደርጋል፣ ስካንም ያደርጋል፣ ፕላስ ደግሞ ኮፒም ያደርጋል። ሶስት አይነት ፐርፐዝ አለው። ከለርም ያደርጋሉ ለየ ቴክኖሎጂ። ፕላስ ደግሞ ዲጂታሎች እዚህ ጋር የሚያሳዩን ነገር አለ። እዚች ጋር የሚያሳየን በዚህ እያየን ምንም አይነት ነገር ማዘዝ እንችላለን። ዲስፕሌይ አላቸው። ኮፒ እንግዲህ ብዙ ስለ ኮፒ ዲፕ ገብተን እናያለን። ለዛሬ ግን ያው ጊዜያችሁም እንትን እንዳላችሁ ቪዲዮ ማጠር ብሎ አስተማሪ እንዲሆን ኮፒውን በዚህ እንትን እንበልና ወደ ፕሪንተሩ እንለፍ። ፕሪንተር ደግሞ ሁለት አይነት ፕሪንተር አለ። አንዱ ሌዘር ጄት ሲሆን ሌላው ደግሞ ዲስክ ጄት ነው። ሌዘር ጄት እና ዲስክ ጄት ፕሪንተሮች አሉ። ይሄ ሌዘር ጄት የሚባል እንደነዚህ ነው። የሚጠቀመው ቀለም ነው። ካርትሌጁ ደግሞ ይሄ ነው። ይሄ የሌዘር ጄት ካርትሌጅ ነው። ካርትሌጁ እንደዚህ ነው የሚጠቀመው ሌዘር ጄቶቹ። ዲስክ ጄት ግን የሚጠቀመው ፈሳሽ ነው። የሚጠቀመው ቀለም ፈሳሽ፣ እንደነዚህ አይነት ፈሳሽ ቀለም ነው የሚጠቀመው። እንደዚህ ኢንክ ይባላል። ሌዘር ጄት እንዳልኳችሁ የሚጠቀመው ፓውደር ነው። ፕላስ ደግሞ ፊክሲንግ፣ ይሄኛው ፊክሲንግ አለው። ፊክሲንግ ማለት አንድ ዳታ ፕሪንት ስታረጉ አድርቆ ነው የሚያወጣላችሁ። ፊክሲንጉ ያው ሌላ ጊዜ በደንብ እናየዋለን። ይሄ ነው ፊክሲንግ የሚባል፣ ፊክሲንግ ዩኒት ይባላል። ይሄ ቦታ የማድረቅ ስራ ነው የሚሰራው። አድርቆ በስትክል እንዲያወጣልን ያደርጋል ማለት ነው። የዲስክ ጄት ግን ምንም ኢንክ የሚባል የለውም። ሄቲንግ ነው ያለው። ሄቲንግ ማለት ፈሳሹ ትንሽ ረጠብ ብሎ እንዲወጣ እንጂ
ፕሪንት ሲሆን ዲስክ ጂት ላይ ዲስክ ጂት ማለት እንደዚህ ናቸው እንትኖቹ እናሳያችሁ ዲስክ ጂት ማለት እንደዚህ ናቸው እንደዚህ ናቸው ይሄ ኢንክ የሚጠቀመው ካርትሬጅ እንደ ቅድሙ አይደለም እዚህ ጋር ነው ቀለሙ የሚሞላው እዚህ ጋር ነው ኢንክ ካርትሬጅ ይባላል እዚህ ጋር ነው ፕሪንት ተደርጎ ሲወጣ የሆነ ዳታ ፕሪንት ስታረጉት ረጥቦ ነው አሁን ፕሪንት ባረገው መርጠቡና አለ መርጠው በእጃት ማዳሰሱት ነው ዝም ያልኩት እንጂ አሳያችሁ ነበር ያው ራሳችሁ ቤታችሁ ላይ ካለ ፕሪንት ስታረጉት ረጥቦ እንደሚወጣ ማየት ትችላላችሁ እሺ ከዛ ይሄ ማክሲማም 15 ነው የሚያረጋው በደቂቃ ማክሲማም በጣም እንትን ነው ይዘገያል ያ በጣም ነው እንትን እንደ ቀደም እንዳልኳችሁ ከ20 እስከ 70 ነው ማክሲማም የሚያረጋው ማለት ነው ስለዚህ በከለር ደረጃ ካየንም እንደዚህ ሌዘር ጀት ሆኖ ሌዘር ጀት ከሆነ ከለራቸው ሪል ነው ሪል ሪል ማለት በቃ ይመሳሰላል አሁን ለምሳሌ ፒተንት ያለበት ማህተም ያለበት ፕሪንት ብናረግ በዚህኛው ፕሪንት ብናረገውና በሌዘር ጀቱ ፓውደር በሚጠቀሙ ከለር ፕሪንቶች ፕሪንት ብናረጋቸው በጣም ልዩነት አለው ይሄ ሌዘር ጀቱ በጣም ደምቆና እሱ ራሱ መስሎ የሚወጣ እና ያው እስኪ ለዛሬ ቅምሻ ነው እንግዲህ ያው ተማራቸው ይባልም ቅምሻ ነው ያው አይደንቲፋይ እንድታረጉት ነው እስኪ ተከታተሉንና ከዛ ኮሜንታችን እያየን እናስተካክላለን አድጎጂነን እናመሰግናለን መልካም ቀን